ለዚህ ቻናል የምታደርጉት ነገር እያንዳንዱ ለኤጁኬሽናል ፐርፐስ መሆኑን እንድታውቁ ለምታደርጉት ነገር ይህ ቻናል ኃላፊነቱን አይወስድም። ሰላም እንዴት ናችሁ? የአፊቴክ ተከታታዮቼ ዛሬ ምንድነው ይዤላችሁ የመጣሁት 7 ቤዚክ የሆኑ ማሊሺየስ ዶክመንት ክሪኤሽን ቱሎችን ይዤላችሁ የመጣሁት። እነኚህን ቱሎች እየገባው አንድ ባንድ አላሳያችሁም፣ ነገር ግን ጊታብ ሊንካቸውን ከስር አስቀምጥላችኋለሁ። ገብታችሁ ኢንስታል ታደርጋላችሁ ማለት ነው። ወይም ደግሞ እኛ ኢንስታል እንድታደርግና ፕሮሰሱን እንድታሳየን እንፈልጋለን ካላችሁ ኮሜንት ላይ ዲኤም አድርጉልኝ፣ እመልስላችኋለሁ ማለት ነው። ከመጀመሪያው ቱል ምንድነው? ላኪ ስትራይክ ነው። ላኪ ስትራይክ በጣም ፌመስ ነው። ፌመስ የሚሆንበት ምክንያት ዳት ኤክስኤልኤስ ዶክመንት ፋይሎችን በደንብ አድርጎ ፔሎዳችሁን ጭናችሁበት ከአንቲቫይረስ ኢንቬዥን በጣም ብዙ ቴክኒኮች አሉት። አንቲቫይረስ ኢንቬዥን ማለት ነው። ይሄን ተጠቅማችሁ የራሳችሁን ፔሎድ ኢንጀክት ማድረግ ትችላላችሁ። በፓወርሼል አማካኝነት ነው የሚሰራው። ይሄንተር ፓወርሼልም ባይሆን ተርሚናላችሁ ላይ ሊነክስ ላይ ሄዳችሁ ይሄን ቱል መጠቀም ትችላላችሁ ማለት ነው። ይሄ ፔሎዳችሁን ሃይድ ለማድረግ የተለያዩ አይነት አንቲቫይረስ ኢቬዥን ቴክኒኮች አሉት ብያችኋለሁ። ይሄኛው በጣም እዚህ ጋር እንደምትመለከቱት እንደዚህ ነው የሚሰራው ፓወርሼል ላይ ማለት ነው። ፓወርሼላችሁ ላይ የምትጠቀሙት ከሆነ አይኤክስን ተጠቅማችሁ ዳውንሎድ ታደርጉታላችሁ ማለት ነው። እዚህ ጋር እንደምታዩት እንደዚህ ነው የሚሰራው። እዚህ ጋር የተለያዩ ነገሮችን ፕሮቫይድ ያደርግላችኋል ማለት ነው። እዚህ ጋር እንደምትመለከቱት ዩዘር ዳታውን ብለር ተደርጓል። you can also install NuGet provider by running the install package provider name NuGet. ሜቢ አንቲቫይረሶች ሌላ ልነግራችሁ ፈልገው አንቲቫይረስ ራን እያደረጋችሁ ከሆነ ፒሲያችሁ ላይ ይህ ፕሮሰስ እስኪያልቅ ዲሴብል ማድረግ አለባችሁ። ለምን እንደዚህ አይነት እንትኖችን ብዙ ጊዜ አንቲቫይረስ ከጊታብ ላይ ምናምን ስታወሩ ፓወርሼላችሁ ላይ ኢንጀክት ያደርግባችኋል ፋይል እንዳታወርዱ። አቫስት ምናምን ከሆነ የምትጠቀሙት ሞስት ኦፍ ዘ ታይም ይህ ነገር ሊከሰትባችሁ ይችላል በሚል ነው። untrusted repository ይላችኋል። ይሄ ዝም ብሎ ነው። you are installing the modules from untrusted repository. if you trust this repository, change its installation policy value. ፖሊሲው ምናምን ተውት፣ በቃ ዝም ብላችሁ ኢንስታል የሚለውን ንኩት። yes or no ይላችኋል። yes ንኩት፣ all yes to all ብላችሁ ንኩት። ራሱ ሁሉንም ነገር ኢንስታል አድርጎ ዳን ያደርግላችኋል ማለት ነው። አንዴ ኢንስታል ካደረጋችሁ በኋላ ዳት ፓወርሼል ፋይል ይሰጣችኋል ማለት ነው። እንደዚህ አይነት ፋይል ይኖራችኋል። እዚህ ጋር ፔሎድ ኦፕሽኖች ይኖራችኋል እንደምትመለከቱት ነው። ለምሳሌ ክሬት ፔሎድ የሚለውን ተነካላ ፔሎድ ኦፕሽን ውስጥ ትገባላችሁ። እዚህ ጋር እንደምትመለከቱት አድ ፔሎድ ቱ ካታሎግ፣ ሪሙቭ ፔሎድ ፍሮም ካታሎግ፣ ሾው ካታሎግ ፔሎድስ ይላል። እዚህ ጋር ቴምፕሌቶች አሉ፣ አድ የምታደርጉባቸው ቴምፕሌቶች አሉ። እዚህ ጋር መርጣችሁ የፈለጋችሁትን ነገር አድ ቴምፕሌትም እኔ ለምሳሌ አሁን የራሴ ላይ ቴምፕሌቶችን ጨምሬበታለሁ ኮድ ኤክስኪዩሽኑ ላይ ማለት ነው። የራሴን ቴምፕሌቶች መስራት ከፈለጋችሁ የሆነ ዌብሳይት አለ፣ ዲኤም አድርግላችኋለሁ ኮሜንት ቦክስ ውስጥ ከፈለጋችሁት ማለት ነው። እሺ፣ ሁለተኛው ኦፊስ ዲዲኢ ፔሎድስ ይባላል። ይሄም አብዛኛውን ጊዜ ይሄኛው ምንድነው የሚያስጠላው መሰላችሁ? በጣም ዲቴክት ይደረጋል። ግን አሁን ለምሳሌ አንቲቫይረስ ያልተጫነበት ብዙ ኮምፒውተር አለ፣ እዛ ላይ በካቱት ወዲያውኑ ነው። ይሄኛው ደስ የሚለው ምንድነው? በጣም ፈጣን ነው ሲሰራ፣ ወዲያውኑ የቴምፕሌት ወይም ደግሞ ሼል የሚሰጣችሁ ማለት ነው። በፔሎዳችሁ በፈለጋችሁት ፔሎድ ማለት ነው። ይሄኛውን እዚህ ጋር እንደምትመለከቱት ስክሪኑ ይሄን ይመስላል። ከኢንስታሌሽኑ በኋላ ያለው ነገር ነው። ይኸውላችሁ እዚህ ጋር ምንድነው የሚለው ማሊሺየስ ፔሎድ ኢምበድድ ነው ይላል። በውስጡ ማሊሺየስ ፔሎድ በውስጡ አለ ማለት ነው። አሁን ለምሳሌ እዚህ ጋር እንደምትመለከቱት ማይክሮሶፍት ኦፊስ ላይ ልከፍቱ ስትሉ እንደዚህ አይነት ነገር ያሳያችኋል ማለት ነው።
አይታችሁታል። remote data not accessible ይላችኋል። to access the data needs to start another application. some legitimate applications on your computer could be used malicious to spread viruses. this workbook and you want to workbook start application ለዚህ ነው አሁን በጣም ዲቴክት ይደረጋል መላችሁ ለዚህ ነው ፈጣን ነው ግን ዲቴክትም ሲደረግ በጣም ፈጣን ነው ያ ግን ለምን ይመስላችኋል አንቲቫይረስ ኢቬዥኖች የሉትም በውስጡ ፔሎዱ ላይ ማለት ነው ፔሎዱ ላይ አፕሊኬሽን ኢቬዥን ቴክኒኮች ቢኖሩት ኖሮ ኢንስታል ሊሆኑ እንደዚህ አይልም በቃ ቀጥታ ይገባል አንቲቫይረሱን ባይፓስ ማድረግ ይችላል ማለት ነው ሶ የዚህ አንዱ አስጠሊታው ባህሪው ይሄ ነው ማለት ነው ሶ ሶስተኛው አፕሊኬሽናችን ምንድነው ዊፓውንስ ይባላል ፓውን እንደምታውቁት ፓውን ማለት ሪፈርስ ሼል ማግኘት ማለት ነው so እዚህ ጋር እንደሚሉት this tool generates architecture independent VBA code to be in office documents templates to automate bypass application control and exploit mitigation software so አብዛኛውን ጊዜ የምንጠቀምበት ይሄንን ሶፍትዌር ያው እዚህ ጋር እንዳላችሁ ሚቲጌት ለማድረግ ነው ሶፍትዌሮችን በቃ ሶ አውቶሜት ለማድረግ ስራችንን በጣም ይጠቅመናል ማለት ነው ሌላኛው ያው ይሄም ዘሴም ነው ከሌሎቹ ጋር ተመሳሳይ ነው ግን እዚህኛው ጋር ደስ የሚለው ምንድነው አንዳንድ ፔሎዶች አሉ አሁን ለምሳሌ እዛ የመጀመሪያው ላይ እንደነገርኳችሁ ዲቴክትድ የሚደረግ አለ እዚህ ላይ ግን አብዛኛው ፔሎዶች ዲቴክት አይደረጉም ይሄ ኢቬዥን ስላለው አሪፍ ኢቬዥኖች አሉት ግን ሁሉም የራሳቸው ድክመት ያላቸው ናቸው ሶ ማክሮሾፕ ይባላል ይሄኛው ደግሞ ጊታብ ሊንኩን አስቀምጥላችኋለሁ this collection of script to aid and deliver payloads via office macros ላይ ነው ይሄ ብዙ ጊዜ ማይክሮ ኦፊስ ምንላቸው አሉ እነኚህ ማይክሮሶፍት ኦፊሶች ማለት ነው ዶክመንቶች ሶ እነሱን አብዛኛው ላይ እዚህ ላይ ኢንጀክት ይደረጋሉ ዶክመንት ሊሆን ይችላል ኤክስኤምኤል ሊሆን ይችላል ብዙ የፋይል ታይፖችን በዚህኛው እንትን ስክሪፕት ኢንጀክት ማድረግ ትችላላችሁ ማለት ነው ሶ እዚህ ጋር የሆነ የተወሰኑ እንትኖች አሉ እነኛ ጊታብ ኢንስታሌሽኖቹ ናቸው ጊታብ ላይ ገብታችሁ ኢንስታል ማድረግ ትችላላችሁ ማለት ነው ሌላኛው ስለዚህ አፕሊኬሽን ደግሞ ያልነገርኳችሁ ነገር ምንድነው ኢት ኢንክሪፕትድ በቃ ኢንክሪፕት ማድረግ በጣም ይችላል ምንድነው የሚያደርገው ስትሪንጎቹን ኢንክሪፕት ያደርግላችኋል እያንዳንዱን የፔሎዱን ስትሪንግ maybe if someone gets and try to see the code it will be in በቃ ዲክሪፕትድ ይሆናል ኢንክሪፕትድ ይሆናል በቃ ምን ያደርጋል ኢንክሪፕት አድርጎ ኮምፕረስ ያደርጋል ኮዶቹን ሶ ማንም ሰው ሊያየው አይችልም ማለት ነው አሁን እኔ ፔሎዱን ማየት ብፈልግ አውቄ አታክ እንደታደረገው አውቄ ፔሎዱን ሌብል it will be encrypted ማለት ነው ሶ ማይክሮፓክ ነው አምስተኛ ላይ ያለው ስክሪፕት ማለት ነው used to automate obfuscation and generation of office documents ይሄ ተመሳሳይ ነገር ነው ያለው ምንም መጨመርላችሁ ነገር የለም አንድ ይሄኛውን እንደ ጥቅም በያየው ነገር ምንድነው እንደ ፓወር ሼል እንደ ሜታስፕሎይት ልትጠቀሙበት ትችላላችሁ አብዛኛውን ጊዜ ያው ሜታስፕሎይት ተጠቅማችሁ ነው ፔሎዶቹን ኢንሰርት የምታረጉት ይሄንን ነገር የምታውቁት ይመስለኛል ነገር ግን እዚህኛው ጋር ምንድነው መሰላችሁ እንደ ሜታስፕሎይት ልትጠቀሙ ትችላላችሁ ሴሽኖችን ምናምን ማስቀመጥ ትችላላችሁ የፓይተን ስክሪፕት ነው ሴሽኖቻችሁን ሜታስፕሎይት ጋር ሳትሄዱ ዳታቤዝን ሳታረጉ ማየት ትችላላችሁ እዚህ ላይ ሴሽናችሁን ያስቀምጥላችኋል እዚህ ጋር እንደምታዩት የተለያየ ይሄኛው የሚገርመው HTML አለው HTML አፕሊኬሽን ኦብጀክት አለው PowerShell ኮምፖዝ CMD አለው ብዙ ቴምፕሌቶች ነው ያሉት በውስጡ ሶ በጣም ኢንተረስቲንግ ያደርገዋል ማለት ነው ሶ ስከፍቱት እንደዚህ አይነት ነገር አለው ቀደም ነግሬያችኋለሁ ልክ ሜታስፕሎይትን የሚመስለው ብያችኋለሁ ሶ ይሄንን ይመስላል ስድስተኛው ወርድስ PDF ይባላል
words pdf turn a normal pdf file into a malicious one ይሄኛው ደግሞ ምንድነው የሚለየው ቀድም ያልኳችሁ እያንዳንዱን እየፈጠራችሁ ነው ክሬት ነው የምታረጉት እናንተ ይሄ ግን አሁን ለምሳሌ መጽሐፍ ለምሳሌ ሊሆን ይችላል መጽሐፉ ላይ ኢንጀክት ለማድረግ ፈልጋችሁ if someone asks you ምንድነው የምታረጉት መጽሐፉ ላይ ኢንጀክት ታደርጉታላችሁ ፔሎዱ ሶ ያ ሰው ያይጠረጥር መጽሐፍ ነው ብሎ ነው የሚያስበው ሶ እዛ ላይ ግን እናንተ ማሊሺየስ ኮድ አለ ሶ ይሄን ልክ በሚከፍትበት ጊዜ ምን ይፈጠራል ቀጥታ ፒሲውን እናንተ ኢንጀክት ታደርጉታላችሁ ማለት ነው በተለይ ደግሞ ዌብ አክሰስ ካለው በጣም ይጠቅማችኋል ምን አገባችሁ ዌብ አክሰስን ባይኖር ፔሎዱ ውስጥ ከተቀመጠ ኔትወርክ ጋር ሲገናኝ እናንተ ሼል ማግኘታችሁ አይቀርም ሶ ይሄ ለእናንተ ይጠቅማችኋል ማለት ነው ሶ ሰባተኛው ኤምፓየር ክሮስ ፕላትፎርም ኦፊስ ማክሮ ነው ኤምፓየር በጣም ታዋቂ ነው ምንም ነገራችሁ ነገር የለም ኤምፓየር እኔ እንደውም አንደኛ ላይ ሳይሆን አይቀርም እንደዚህ አይነት ፔሎዶችን በመስራት በጣም ትልቁ ነው since info is coming from another write up I want to rewind the while by walking you through some steps by they cover instead I recommend checking out the link above ዝም ብሎ ነው ይሄኛው ሊንኮቹን ቼክ አድርጎ ነው የሚለው የዚህንም ጊታብ ሊንኩን ኢምፓየር ብላችሁ ሰርች ብታደርጉ ጊታብ ላይ ታገኙታላችሁ ማለት ነው ሶ ባይ ባይ አሪፍ ፕሮግራም ነበር ቻናሌን ሰብስክራይብ ማድረግ አትርሱ ሼር ማድረግ አትርሱ ብዙ ዲሞ ቪዲዮዎችን ደግሞ እናያለን አሁን እንደዚህ በወረቀት አታዝገን ምናምን ተላላችሁ ሶ ዲሞ ቪዲዮዎችን እየሰራው ነው ቁጭ ብዬ እለቅላችኋለሁ ማለት ነው ሶ ቻው